አብዛኛውን ጊዜ እንደ ቀላል የምናያቸው የጤና ጉዳዮች በጣም ለተወሳሰበ ችግር ሲያጋልጡን ይታያሉ። ይህ እንዴት ይሆናል ለምትሉ የዛሬ ፕሮግራማችን መልስን ይሰጣቸዋል። አዎ፣ እንደውም እንደ አንድ ምሳሌነት እንትን የሚል ፋርማሲዎች ላይ የሚታየው ይሄ የፋርማሲ ምልክቱ አለ አይደል እባቡ? እዛ ከዛ ጋር እንደውም የሚገናኝ ጉዳይ አለ የዛሬው ፕሮግራማችን። ወደ ዛሬው ፕሮግራማችን ከመግባታችን በፊት ግን የባለፈው ሳምንት የሕይወቴ ዘለማር ጥያቄ አለ፣ የሱን እንመልስና ወደ ዛሬው ፕሮግራማችን እንገባለን ማለት ነው። ባለፈው ሳምንት የጠየቅነው ጥያቄ ከህፃናት አመጋገብ ጋር የተገናኘ ነገር ነበረ። ቤት ውስጥ ከምናዘጋጃቸው ምግቦች የበለጠ በፋብሪካ የሚዘጋጁት በንጥረ ነገር የበለጸጉ ናቸው ወይ ብለን ጠየቀናችሁ ነበረ። በዚህ ጉዳይ ላይ የተለያዩ ጥናቶችን ሳገላብጥ ያገኘሁት ነገር ምንድን ነው? በፋብሪካ የሚዘጋጁ የህፃናት ምግቦች አስፈላጊ የሚሆኑባቸው ጊዜያት አሉ። በአጠቃላይ ግን ቤት ውስጥ የሚዘጋጁት ምግቦች የተመጣጠኑ እስከሆነ ድረስ ቤት ውስጥ የሚዘጋጁት ምግቦች ለህፃናት በቂ ናቸው። ለምሳሌ የእናት ጡትና በፋብሪካ ደግሞ የሚቀነባበር ፎርሙላ አለ። ፎርሙላው ምንም ቢሆን የእናት ጡትን ሊተካ አይችልም። ነገር ግን አስፈላጊ በሆነባቸው ጊዜያት ብቻ ነው ያን መጠቀም ያለባቸው። ስለዚህ ለምሳሌ ህፃናት በጣም የተመጣጠነ ምግብ እጥረት በሚገጥማቸው ጊዜ የሚሰጣቸው ፕላምፒነት የሚባል የምግብ አይነት አለ። እሱ የሚሰጣቸው አስፈላጊ ስለሆነ ነው። ግን ከዛ ውጪ ማለት ነው በቤታችን የምናዘጋጃቸው የተመጣጠኑ ምግቦች ባለፈውም ጊዜ እንዳሳየናችሁ ለህፃናቱ እድገት በቂ ናቸው። ስለዚህ በፋብሪካ የተሰሩ ነገሮች ከቤት ከሚዘጋጁ ንጥረ ነገራቸው ይበልጣል የሚል ማስረጃ አላገኘንም ማለት ነው። ስለዚህ መልሳችን በጭራሽ የሚል ነው። እንዳስፈላጊነቱ ካልሆነ በስተቀር ሊተካ አይችልም የሚለው ነገር ማለት ነው። ሊተካ አይችልም፣ በቤታችን የምናዘጋጃቸው በቂ ይሆናሉ የሚል መልስ ይሆናል የምንሰጠው። እሺ፣ ወደ ዛሬው ፕሮግራማችን እንግባ። ይሄ ቅድም ያልኩሽ ነገር ፋርማሲ ላይ ያለው እባቡ የፋርማሲ ምልክት ምን ይመስልሻል? ያው የእባብ መልስ ለመድኃኒትነት የምንጠቀምበታለን የሚል ነው። ከዛ ውጪ ነገር አለ? ያው ደግሞ ልክ መርዙ እንደ መድኃኒት ነው። አንድም ደግሞ ሁለተኛው ደግሞ መድኃኒትን በአግባቡ ካልተጠቀም ነው መርዝ ነው የሚለውን ነገር እንትን ይላል። እንደዚህ አይነት ትርጓሜዎችም አሉት። እሺ፣ እንግዲህ ዛሬ የምንገኘው በቅዱስ ጴጥሮስ ሆስፒታል ውስጥ ነው። በቅዱስ ጴጥሮስ ሆስፒታል ውስጥ እንግዲህ ያዘጋጀንላችሁ አንድ ምርጥ ፕሮግራም አለ። ያንን ፕሮግራም እንከታተል፣ አብራችሁን ቆዩ። ቅጣው ተክለ ማርያም ባላለኝ የኦርጋኒክ ሄልስ ኬር ሰርቪስ የኢትዮጵያ በጎ አድራጎት ድርጅት መስራችና ስራ አስኪያጅ ነው። በዋነኝነት በመሰረቱን ያደረገው በጤናው ዘርፍ ነው የሚሰራው። ከጤናው ዘርፍ ደግሞ ለይቶ በቲቪ እና መድኃኒቱን በተለማመደ ቲቪ ዙሪያ ላይ አስቀድሞ ለግንዛቤ በመስጠት የመከላከልን ስራ ይሰራል። በመቀጠል ደግሞ በሕክምና ላይ ያሉ ሰዎች ሕክምናቸውን እንዲጨርሱ እንክብካቤና ድጋፍ መስጠት እንዲሁም ደግሞ ማበረታታትን የልምድ ልውውጥ የራሳችንን ኤክስፒሪንስ ሼር በማድረግ ማበረታታትን ይሄንን ነው የሚሰራው። በመጀመሪያ ቲቪ ማለት ምንድን ነው ነው ወይም ደግሞ መጀመሪያ ቲቪ ማለት ምንድን ነው? ምክንያቱም ቲቪ መድኃኒቱን የተለማመደ ቲቪ የሚዲያር እና ኤክስዲያር ቲቪ ስንል ሶስቱም በቲቪ ውስጥ ያሉ ናቸው። ደረጃቸው ነው የሚለያየው። ቲቪ ማለት ቱበርክሎሲስ በሚባል ባክቴሪያ አማካኝነት ሊመጣ የሚችል ነው። ቱበርክሎሲስ ባክቴሪያ ማለት ደግሞ ሰዎችን ሊያጠቃ የሚችለው ከጥፍርና ከጸጉር ውጪ ማንኛውንም የሰውነት አካል ሊያጠቃ ይችላል። በአብዛኛው አሁን እኛም የምናወራውና እኛም ይዞን የነበረው ሳምባ ላይ የነበረው መድኃኒቱን የተለማመደ ቲቪ ነው። ቲቪ ብለን ዛሬም በደንብ ልናወራ የምንችለው ስለ ሳምባ ላይ ስላለው ቲቪ ነው እንጂ ቱበርክሎሲስ የሚባለው ባክቴሪያ በሰውነት ውስጥ የሚገኙ ሁሉንም የሰውነት አካል ሊያጠቃ የሚችል ባክቴሪያ ነው። አምጪውን ባክቴሪያ ነው። የሚተላለፍበት መንገድና ምልክቶቹን እናወራለን። ቲቪ ስንል ግን ቱበርክሎሲስ በሚባል ባክቴሪያ በሰዎች ውስጥ ጉዳትን ሊያደርስ የሚችል የበሽታ አይነት ነው። ድርጅታችን የተቋቋመበት ምክንያት ትልቁ ካለፈው ከህይወታችን ባጋጠመን መስመር ምክንያት ነው። ምክንያቱም ምንድን ነው? እኔ እንደ ማንኛውም ሰው ጤነኛ ሆኜ የራሴን ህይወት አላማና ራዕይ ይዤ የምኖር ሰው ነበርኩኝ። ተምሬ ትምህርቴንም የሆነ ደረጃ ላይ አድርሼ የተለያዩ ስራዎች እየሰራው ትዳር መስርቼ አንድ ልጅ ወልጄ ልጄ ሁለት ዓመት በሞላት ጊዜ ነው 2007 መጨረሻው ላይ ትንሽ ብን ብን የሚል ሳል ነገር ጀመረኝና ይሄ ነገር ጉንፋን ወይም ሌላው ነገር ሊሆን ይችላል ብዬ ልክ እንደተለመደው እንደ ማንኛውም ኢትዮጵያዊ ትኩስ ትኩስ ነገሮች በመውሰድ ቤት ውስጥ ለመዳንና ራሴን ለማገገም ሞከርኩ። ግን ነገሮች ሊሆኑ አልቻሉም። እየተባባሱ ለሊት በመተኛበት ጊዜ ላብ ሳሉ ላይ አከታ፣ እንዲሁ ደግሞ ክብደት የመቀነስ የሚሉት ነገሮች እየጨመሩ ሲመጡ በአካባቢ ላይ የሚገኝ አንድ የግል ክሊኒክ ሄጄ ተመረመርኩ።
በዛ ሰዓት ላይ ይሄ ታይፎይድ ታይፈስ ሊወድ ይችላል ተብሎ ብዙ መድኃኒቶች ተሰጡኝ። እነኛ መድኃኒቶች እጄ ቤት ገብቼ አሁን መድኃኒቶች መውሰድ ጀመርኩ። እኔ ግን ልሻለኝ አልቻልኩም። ጤንነቴ ደግሞ በዛው ልክ ይበልጥ እየደከምኩ እየቀነሰ መምጣት ጀመረ። በዚህ ጊዜ አጠገቤ የነበሩ ሰዎች ሁኔታውን ያዩና ይሄ ምልክት የሚያሳየው ቲቪ ሊሆን ይችላል፣ ለምንድን ነው ጤና ጣቢያ ሄደ የምትመረመረው የሚል ምክር ስለሰጡኝ ጤና ጣቢያ ሄድኩና ምርመራ አደረኩ። ስመረመር እውነትም ቲቪ ሆኖ ተገኘና የስድስት ወሩን የመጀመሪያውን የመድኃኒት አይነት ተሰጥቶኝ ቤት ውስጥ መውሰድ ጀመርኩ። በዚህ ሰዓትም እንደገና ሊሻለኝ አልቻለም። ከነ ጭራሹ እነኚህ ምልክቶች ከመጠን በላይ እየተባባሱ ክብደቴም እየቀነሰ ከቤት የሚወጣበትም ጊዜ ከነ ጭራሹ እየቆመ መንቀሳቀስ ማቆም ተውኩኝና ጧት ጧት የቲቪ መድኃኒቶችንም ሰው ያመጡልኝ ጀመር። እንደገና ሁለተኛ ምርመራ ያስፈልጋል ተብሎ ሪፈር ተጽፎልኝ ወደ የካቲት ሆስፒታል መጣሁ። የካቲት ሆስፒታል ሆኜ ምርመራ ሲደረግልኝ ሁለት ወር ያህል የወሰድኩት መድኃኒትም አልሰራልኝም፣ የነበረው ውስጥ የነበረው የቲቪ ባክቴሪያ ደግሞ መድኃኒቱን የተለማመደ ቲቪ ነው ተብሎ ተነገረኝና ወደዚህ ወደ ቅዱስ ጴጥሮስ ሆስፒታል በሐምሌ 24 ላይ መጣሁ፣ 2007 ዓ.ም ማለት ነው። ያን ጊዜ ነው እዚህ መጥቼ የኤምዲአር ወይም መድኃኒቱን የተለማመደ ቲቪ ሕክምና የሚሰጥበት ቦታ ላይ የገባሁት። ወደዚህ ቦታ ስመጣ በአምቡላንስ ነው የመጣሁት። ኦክሲጅን ተደርጎልኛል። ሰውነቴ አልቆ በአጥንት ብቻ ቀርቻለሁ ማለት ይቻላል። መገላበጥ፣ መንቀሳቀስ አልችልም። ምናልባት አይኔ ብቻ ከቦታ ቦታ ይንቀሳቀሳል እንጂ የማወራው ድምፅ እንኳን በአግባቡ አይሰማም። ይህ መድኃኒቱን የተለማመደ ቲቪ ሕክምና ቦታ ላይ ሲሄድ እና ስገባ መጀመሪያ የተነገረኝ ነገር ቢኖር ምንድን ነው፣ በዛ ሰውነቴ በዛ በደቀመ አካሌ ለስምንት ወር ያለማቋረጥ እሁድን ብቻ በማረፍ ለስምንት ወር መርፌ እንደምወጋና ለሁለት ዓመት ደግሞ ከ18 ወር እስከ 20 የሚሆን በየቀኑ 12 ኪኒኖችን እንደምወስድ ነበር የተነገረኝ። በወቅቱ እርግጥ በጣም አስቸጋሪ ነበር። እንዴት አድርጌ ይህን ወስዳለሁ እችላለሁ የሚል ነበር። ግን ቢሆንም ወስደኸውስ ትዳን አትዳን ታውቃለህ እንዴ የሚለው አጠገብ የነበሩ ሰዎች አለመዳንም አለ አይደል በሚለው ተበረታተውና ሕክምናውን ጀመርኩ። ነገሩ ሳሳጥርልሽ ምንድነው አብዛኛው አይደለም እንደው ሙሉ ለሙሉ 100% ማለት ይቻላል ወደዚህ ወደ መድኃኒቱን የተለማመደ ቲቪ ሕክምና የሚመጡ ሰዎች አብዛኛዎቹ እኔንም ጨምሮ ወደ ሕክምና ከመምጣታችን በፊት ስለ መድኃኒቱ የተለማመደ ቲቪ የምናውቀው ነገር የለም። ችግሮች አው መድኃኒቱን እንዳይጨርሱ የሚያደርጓቸውን ምክንያቶች መድኃኒቱ የሚያመጣባቸውን የጎንዮሽ ጉዳት መድኃኒቱ በሚወሰዱ ጊዜ እጅግ በጣም ከባድ ነው። ጆሮ የመስማት ችግርን ይቀንሳል። ሰውነት ያጠቁራል። ኩላሊት ላይ የሚፈጥረው ችግር አለ። የሐኪሞቹ እገዛ ስለሚታከልበት ነው እንጂ እግር ማደንዘዝ አለ። አይን ከለር የመቀነስ የማጥበብ አለ። እንደገና ደግሞ መድኃኒቱ በሚወሰድበት ጊዜ ግማሽ ቀን ሁሉም ሕክምና ቦታ ላይ ይተኛል። ያስመልሰዋል ወደ ላይ ድበት አለ። ሳይክሮስሊን የሚባል አለ። ትንሽ አይምሮን ሁሉ ቀወስ ሊያደርግ ይችላል። ለመዳን ግድ ነው። እንደገና እነኚህ የጎንዮሽ ጉዳቶች አሉ። እነኚህ የጎንዮሽ ጉዳቶች ይዞ እንዲቀጥል መድኃኒቱን እንዲጨርስ ለማድረግ እኛ በውስጡ ያለፍን ሰዎች አስተዋጽኦ ማድረግ እንዳለብን ነው የምናምነውም። ደግሞም እስካሁን ድረስ እያየን ያለ ነው። በእኛ ጊዜ ያልነበሩ ለውጦች በእኛ ምክንያት እንዲመጡም እያደረግን ነው። ካሁን በኋላ መምጣት አለባቸው። ምክንያቱም ተምረነው አይደለም፣ ተነግሮን አይደለም፣ አንብበን አይደለም፣ ተች አደረገን ያወቅ ነው የተሰማን ያየነው ነገር ነው። አጠገባችን ሰዎች ላይ ያየነው ነው፣ እኛም ላይ የደረሰ ነገር ነው። ስለዚህ ነው ወደዚህ ድርጅት ማቋቋም የተነሳሳ ነው ያደረግነው። ከተቋቋምን በኋላ ምን አድርጋቸዋል ለሚለው ብዙ አልተራመድንም። እንዳለን አቅምና ምን እንደነበረን መነሳሳት ብዙ አልተራመድንም። ምንድን ነው ያደረግነው? አንድ ሁለት ዶክመንተሪ ፊልሞችን በዚህ በመድኃኒቱን የተለማመደ ቲቪ ዙሪያ ላይ ሰርተናል። እንዲሁ ደግሞ አንድ የረጅም ልቦለድ እዚህ ያሳለፍነውን ኢ ልቦለድ መጽሐፍ በገበያ ላይ አውለናል። እንዲሁ ለህብረተሰቡ ሊሰራጩ የሚችሉ በራሪ ወረቀቶች ሰጥተናል። ሌላ ከቻሌንጅ ቲቪ ወይም ከኬንሲቪ ጋር አንድ ላይ በመሆን በተለያዩ ክልሎች ያሉት የአይሲ ሆስፒታሎችን ከአንድ ከ12 በላይ የሚሆኑት የአይሲ ሆስፒታሎችን ሄደን ታካሚዎችን ባሉበት ቦታ ላይ ታከሙ የዳኑ ሰዎች እኛም ድነናልና እናንተም ይሄንን ብታደርጉ ልትድኑ ትችላላችሁ፣ ይሄ ይሄን ይመስላል የሚለውን የራሳችንን ላይፍ ኤክስፒሪየንስ በመስጠት ብዙዎች መድኃኒቱ እንዲጨርሱ አድርገናል። እዛው እነኛ የአይሲ ሆስፒታል ያሉበት ቦታዎች ላይ ሄደን ለእነሱ ማበረታታት ስንሰጥ በዛ ከተማ ውስጥ ያሉ ደግሞ ከፍተኛ የትምህርት ተቋማትን እስር ቤቶችን በመሄድ ስለ ቲቪና መድኃኒቱን የተለማመደ ቲቪ የግንዛቤ ማስጨበጫ ስራዎችን በሰፊው
እየሰራን እንገኛለን። በዚህ እንቅስቃሴ ላይ ነን ያለነው። ሌላ አሁን መድኃኒቱን የመድኃኒቱ የጎንዮሽ ጉዳት ከመፈጠራቸው ብዙ ጊዜ አሁን የሚታይ ክፍተት አለ። መድኃኒቱን እስከሚጨርሱ ድረስ ታካሚዎች እንክብካቤዎች ይደረጉላቸዋል። ልክ መድኃኒቱ ሲጨርሱ ሰዎች ድነዋል። ቲቪውንም ወይም መድኃኒቱን የተለማመዱን ቲቪ ላይ አስተላልፉ ይችላሉ። ግን መድኃኒቱን በሚወስዱበት ጊዜ የደረሱ የጎንዮሽ ጉዳቶቻቸው አሉ። ጆሮአቸው ያለ መስማት፣ አይኖቻቸው፣ እግሮቻቸው ያለ መንቀሳቀስ ከነኛ ችግሮቻቸው ጋር ነው ቤታቸው ቁጭ ያሉት። እነሱ ሰዎች ካሉበት ቦታ ላይ በመፈለግ እንደገና በማህበራችን ውስጥ አቀፈው በእኛ ድርጅት ውስጥ አቀፈው ያሉ ስለሆኑ አሁንም ድጋሜ እንደገና ከኬንሲቪ ኢትዮጵያ ጋራ በመተባበር 12 የሚሆኑትን ለጊዜው ለሙከራ በማለት 12 የሚሆኑትን ምርመራ በማድረግ ከ12 ውስጥ አንዱ ምንም ነገር ሊሰራለት አልቻለም። ማዳመጫ ማሽኑ ሄዲንግ ሄዱ ከኢስት አፍሪካ ጋር ባደረጉት ዲል ምርመራ አድርገው 10ሩ በማሽኑ ያዳመጡ ይገኛሉ በዚህ ሰዓት ላይ። ይሄ ከኛ ድርጅትና ከኬንሲቪ ጋር በትብብር የተሰራ ነው እና በቀጣይም በእንደዚህ አይነት ሁኔታዎች ላይ ነው ስራችንን እንቀጥላለን ብለን እናምናለን። ኢትዮጵያ በቲቪ ከተጠቁ ከ20 በጣም ከተጠቁ ሃይበርደን ከሚባሉ ሀገሮች ውስጥ ከ20ዎቹ አንዷ ነች። ስለዚህ የሚጀምረው ነገር የግንዛቤ ማስጨበጫ ስራው በሰፊው ከዳር እስከ ዳር መሰራት አለበት ብለን ነው እናምናለን። እኛም ለዚህ ነው የተቋቋምነው፣ እንሰራለን። እንዴት ነው ቪዲዮ ተመቻችሁ? ከታች Subscribe የምትለዋን ሊንክ ከነደውላ በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያገኙ። ስሜ ራህማ ዘናብ። ያው ቲቪ የነበረው 2007 ነበር። ስደት ላይ ነበርኩ በካርቱም ከተማ ላይ የሱዳን ዋና ከተማ ነበርች እና የመጀመሪያውን ቲቪ እዛ ነበር ስታከም የነበረው። ያው መድኃኒቱ የተላመደ ቲቪ ሆነብኝ እዛ ቦታ ላይ ማለት ነው። እና ያው ሲቀጥል መድኃኒቱ የተላመደ ቲቪ ሲባል ያው ወሰቱ መድኃኒት ሰጥተውኛል እዛ ሀገር ላይ። እና በዛ መታከም እንደማልችል ነበር የነገሩኝ። ያው እኔም ወደ ኢትዮጵያ መጣሁ ማለት ነው ሁሉን ነገሬን ትቼ። እና ከዛ በኋላ ህክምና ነው ስከታተም ነበረ። ያው አልጋ አልነበራቸውም የጅማ ሸነንግቢ ሆስፒታል የሚባለው ማለት ነው ስላል ነበራቸው። 2008 ጥቅምት 15 ነበር ሪፈር የተደረግኩት ወደ ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል። ያው ስመጣ ግን በጣም ያሳዝን ነበር። ዛሬ ቁጭ ብዬ አይደለም በጣም ደክሞኝ ነበር፣ ተስፋ ቆርጬ ነበር፣ ሁሉ ነገር የተበላሽቶ ነበር በሰዓቱ። ያው ሚዲያርስ ባለ ራሱ የሚደነቀጥበት ታይም ነውና ግን ስንገባ እዚህ የነበረው ድባብ ለሐቅ ምን ነገር መፈልገው ከድንገተኛ ክፍል ጀምሮ ማለት ነው። እኔ እንጃ ጉንፋን ያዘኝ ራሱ አልመሰለኝም። ከሐኪሞች ያላቸው ለማቸው ያለው አክብሮት ተጥሻል። ከዛ በኋላ ነበር ያው ኤምዲአር መድኃኒቱ የተላመደ ቲቪ ነው ታባል መታከም እንዳለበኝና መድኃኒት እንደምችል ነበር የተነገረኝ። ከዛ በኋላ ያው ወደ ኤምዲአር 1 መድኃኒቱ የተላመደ ኦፒዲር ኮፒዲም ወደ መኝታ ክፍል የገባው ማለት ነው። ግን በጣም ደክሞኝ ነበር፣ መተንፈስ ሁሉ አልችልም። 30 ኪሎ ራሱ ሞላል ብዬ አላስብም እውነት ለመናገር። ከዛ በኋላ ዶክተር በቀለ ነበር ያገኘ ነው የከምና ቲሙ ሁሉ ነበሩ በዛ ሰዓት። እና በጣም የሚገርመው ጂኒ ዘውን ነበር። እኔ ዛሬ አባቴ በህይወት የለም እንትሻል እሳቸው ግን ጂኒ ዘው ትድኛል ሲሉኝ እንደ ተሰማኝ ስሜት ለነግርሻል ይችላል ገባሽ። በቃ የሆነ ሳየው በጣም ብዙ ጣውረዶችን አይቻለሁ በዚህ በህመም ምክንያት። በቃ ሐኪሞች መረባረብ እኔ ፊልም የሚሰሩ ነው መሰለኝ ለሐቅ ወላሂ ምሬን ነው ምልሽና እንዴ እነዚህ ሰዎች ሙድ ይያዙ ነው እንደ ያልኩበትም ታይም አለ። አድሬ ነው በቃ እነተም ሀገሬ ውስጥ ነው ያለሁት። ኢትዮጵያነቱን ቢስተማርሽል ትሻል ካድርሽ በኋላ ነው ሁሉን ነገር የምታዩ። እና አላህ አክብራቸው ዶክተር በቀለ ማለት ለኛ አንንጃ በአንድ ቀን ወይ ሁለት ቀን ተናግሬ የምጨርሰው ነገር አይደለም። ስለሳቸው አላህ አክብራቸው አሁንም ድረስ አሉ። በጣም የሚገርመው ስለሳቸው ሁሉንም በአንድ አይን ነው የሚያዩት ዶክተር በቀለ ቅጥሻል። ይሄ ደሃ ነው ይሄ ሀብታም ነው ይሄ ትንሽ ነው የትልቅ ነው የስልጣን አለው የተራሰው ነው እንኳን የማይሉበት ትህትናቸው ለሟቸው አለው ያክብሮት ቅጥሻል። የሕክምና ቲሙን ሁሉ እጅግ አድርጌ መመስገን እፈልጋለሁ። ትላንት የነበረው ነገር ነው እኛ ዛሬ ዜጋ የቆምንበት ሳያገሉን ሳይጠየፉ ሻል እና መመስገን እፈልጋለሁ። በዚያ አጋጣሚ የሚገርመው በማግስቱ ነው ያው መርፌና ኪኒኑን የጀመርኩት ማለት ነው። በቀን 13 ኪኒን ነው እና ጠዋት ጠዋት መርፌ አለ። እሁድ ነበረ ረፍታችን እዚህ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ማለት ነው። አንድ አመት ነው የቆየሁት ቀላል አይደለም እዚህ ሆስፒታል ውስጥ።
እና በጣም ኤምራይት ሳይድ ኢፌክት ከባድ ነው። ግን አንድና አንድ እኔ ስድም ሌላውንም እንደማድን ይነግሩን ነበር ዶክተር በቃለ። ብቻ ሳይሆን ምርቶችም ጨየከምና ባለሙያዎች ይነግሩን ነበር 24 ሰዓት ላይ ይችላል ነበር ለሐቅ። ዛሬ ቢቆሩን ያደንቀኝ ለምን እኛን እንዲያቆመውናል? አልሐምዱሊላህ ረቢል ዓለሚን። እነሱ ለፋት ነው ከብትሻል በደፍረትና በኮንፊደንስ ነው የምናገረው። ይከብድ ነበር የመድኃኒቱ ሳይድ ኢፌክት ባጠቃላይ። ከብትሻል የመስማት ችግር ከአራት ወር በኋላ ነበር የገጠመኝ እኔን ማለት ነው። ሲገጥመኝ ግን በሳምንት 3 ተደረገልኝ። ከዛ በኋላ ያለው ነገር የማዳመጫ መሳሪያ ተደረገልኝ ኬንሲ የሚባል የኒጆ ድርጅት ነው። ሶንም ማምስገን ፈልጋለሁ ወደ በኋላ መጣበታለሁ ብዬ ነው። ይሄው እንደምታዩት ከስንት አመት 2008 ነው እኔ የሚዲያ ቲቪ ተባልኩት። ከዛ በኋላ ነው አንድ አመት ቆይቼ 2009 ላይ ወጣሁት ከዚህ ሆስፒታል ማለት ነው። ከምነው ለጣም ነው የሚወሰደው በእኛ ታይም ላይ። አሁን ተሻሽሎ ያው ታው ያጠረ መጥቷልና የመድኃኒቱ ሰርፊክ ተቀበል ሀቅ ለማውራት ከሆነ ያቅለሽልሻል፣ ያስመልሳል፣ የራት ማጥፋት ስሜት ሁሉ ይሰማኛል። ብዙ ነገር እናጥቼ ነው እዚህ ሆስፒታል ውስጥ የተኛሁት። ግን አንድና አንድ መዳን አለብኝ። ተዳሬ ልጄን ብዙ ነገር እንትቼ ነው መጣሁት። ገብቶሻል? ግን እማትሰለች ካኪሞቹ በስተጀርባ እናቴ ነበረች። እናቴን እጅግ አድርጌ ነው ማመስገን የምፈልገው። አሁን ያው በቅርብ አንድ ወር ከምናምን ሆኗል እህቴ መድኃኒት የተላመደ ቲቪ ታካሚ ሆናለች። በጅማ ሸነንግቢ ሆስፒታል ውስጥ ነው ያለችው። የመተላለፍ ነገሩ እንግዲህ ይህንን ነው። ያው ከቤተሰብም አንድ ሰው ተይዟል ማለት ይችላል። በአሁኑ ሰዓት ጥንቃቄ መሆን ያለበት በመጀመሪያ ደረጃ የህመሙ ምልክት ሲገኝ ምንም ሳናቅራራ ጉንፋን ነው ሳሉ ምናምን ሳንል ቶሎ ብለን ወደ ህክምና ተቋም መሄድ አለብን ብዬ ነው የማስበው። ገብቶሻል? የመጀመሪያ ቲቪ ሊሆን ይችላል። ከዛ በኋላም ልትድን ትችያለች በስድስት ወሩ ምናዳንም ይችላል። ግን መድኃኒቱ የተላመደ ቲቪ ከሆነ በእርግጠኝነት አንድና አንድ አላማሽን አንድ አድርገሽ ወደ ህክምና ቦታ መሄድ አለብሽ፣ ቤተሰቡም ሳይበከል። ለምን እኔ ላይ የደረሰውን ነገር ማንም ላይ እንዲደርስ አልፈልግም። በአሁኑ ምክንያት ብዙ ነገር ናጥቻለሁ። እውነቴን ነው የምልሽ። ግን በመድኃኒቴ ደግሞ በጣም ደስተኛ ነኝ ዛሬ። ያው እህቴ መድኃኒቱ የተላመደ ቲቪ ታካሚ ሆናለች። በአሁኑ ሰዓት በጅማ ሸነንጌቢ ሆስፒታል ያለችው ህክምናም እየተደረገላት ነው ያለው። ቤተሰቦቼ ያው እኔን እንዳዳኑ ሁሉ ካጠገቤ ሆነው ሳያገሏት አለን በማለት ህክምናውን በአግባቡ እንድትወስድ እየሰማችኝ ይሆናል ብዬ አስባለሁ። እኔም ድኛለሁ እህቴ፣ ተስፋ ሳትቆርጭ ህክምናሽን በአግባቡ መውሰድ አለብሽ ብዬ ነው የማምነው። ለምን እኛም ዛሬ ቆመናል ታውቂያለሽ፣ ብዙ ውጣ ውረዶችናል። ግን ያንን ነገር ያደረግኩት ህክምናዬን በአግባቡ ስለወሰድኩ ብቻ ነው። ይህንን ነው ማለት የምፈልገው። ይህ ቪዲዮ ተመቻችሁ? ከታች ሰብስክራይብ የሚለውን ሊንክ በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያገኙ። ሰለሞን ቡንገር እባላለሁ። የምሰራው በዚህ ጊዮርጊስ አካባቢ ተራ አስከባሪ ነበርኩ። ከዛ ነው እንግዲህ ያው በኋላ የስድስት ወሩን ቲቪ በሽታ አንዳንድ ምልክቶችን አየሁኝ። ወደ ህክምና ማስመለስ፣ ክብደት መቀነስ፣ በመኝታ ጊዜ ላብ፣ እንዲሁም ደረቅ ሳል ምናምን ነበረኝ። ከዛ በኋላ ወደ ህክምና ሲሄድ ወደ ጤና ጣቢያ ሲሄድ ጤና ጣቢያ ተገኘልኝ። ከወር እስከ ወር በላይ እንትን ብያለ የተለያዩ ህክምና ቀላል ነው ብዬ ያው ብርድ ነው በሚለው ማለት ነው ወደ ተለያዩ ህክምና እንትን በማድረግበት ሰዓት መጨረሻ ላይ ጤና ጣቢያ ሄጃ አክታ ሰጥቼ በሽታው ተገኘልኝ። ከዛ በኋላ እዛ ስድስት ወሩን ህክምና ወሰድኩኝ፣ አልሆነም። ከዛ በኋላ ወደ ጴጥሮስ ሆስፒታል መጥቼ እዚህ ተገኘልኝ የሚዲያር ነው ተባልኩኝ። መድኃኒቱም የተለማመደ የቲቪ በሽታ ነው የያዘ። ስለዚህ 8 ወር መርፌና 2 ዓመት ህክምና ነው የምታደርገው ተብዬ እዚህ ገብቼ ተኛውም። ለ3 ወር ከተኛው በኋላ ያው መድኃኒቱን የተለማመደ ቲቪ ማለት የመጀመሪያውን ህክምና መድኃኒት ተለማምዷል። ስለዚህ አሁን ወደ ከፍተኛው የራሱ የሚዲያር ኤክሲዲያር እያለ እንደሚሄደው ወደዛ ሄዶባልና ያው ነው ስሙ የሚባለው ብያ ምን አለው። ለጤንነቴ ያው መጥቼ ህክምናዬን በትክክል ወሰድኩኝ። ያው እንደሚታወቀው 8 ወር መርፌና ያው 2 ዓመት ነው መድኃኒት የሚወሰደው እንደየኪሎዋችን። እኔም ጓደኞችም ከ15 ኪኒ በላይ ነው በቀን ወስደን ያው ዛሬ በምታይን ጤንነት ላይ እንገኛለን። ግን የቤተሰብ ደጋፊ ከሌለ በሽታው ግን ትንሽ ያስቸግራል። ይሄ በሽታ የሚያስቸግርበት ምክንያቱ ምንድን ነው? መድኃኒቱ ኃይለኛ ስለሆነ ሰዎች ስራ መስራት አይችሉም። ብቸኛ ጎንሽ አጋዥ ሰው ከሌለሽ እየሰራሽ ህክምናው መከታተል አችም። ለምን? አድካሚና ኃይለኛም ስለሆነ መድኃኒቱ
በዚህ ምክንያት እንደውም ተላልፋል ብዬ ነው እኔ ማሰው ባቅም ችግር ምክንያት በሽታዎች ተላ ይሄ በሽታ ካልበላሽ ሟት ስለማቺ ይሄ በሽታ ይተላልፋል ብዬ አምናለሁ ሙሉ በሙሉ ማለት ነው። በርግጥ ምን መሰለሽ እነዚህ ምልክቶች ይታዩበት የታዩባቸው ሰዎች በቀጥታ ወደ ጤና ጣቢያ ሄደው ለምሳሌ ማስመለስ ደም የቀላቀላክታ ደረክሳል ከ15 ቀን በላይ ሳል ያለባቸው ሰዎች በመንግታ ጊዜ ክብደት መቀነስ እንደዚህ አይነት ምልክት ሲታይ በቀጥታ ጤና ጣቢያ ሄደው ህክምና ቢያደርጉ ቢከንት በሽታውን ቢመረመሩ ቲቪ መቀነስ እንችላለን ብለና አምናለሁ። እሺ ስሜ ሳለ ስላሴ ይባላል ፊልድ ነርስ ነው ላብራቶሪ ሪሴፕሽን ላይ ነው የምሰራው። በተሻለ በኢሚዲያር ቲቪ ላይ ሞሬ በለጠ እነሱን ጋር ኮንታክት አለኝ የበለጠ ከነሱ ጋር የምገናኝባቸው ቀናቶች በረጅም ጊዜ ስለሆነ በየቀኑ ማገኝባቸው ጊዜዎች አሉ። እንደ ቤተሰብም ነው ግንኙነቴ የበለጠ ከነሱ ጋር ነው ግንኙነቴ ማለት ነው። ሚድን በሽታ ነው ተላላፊነቱ ብዙ ሰዎች በጎን የሚሉት ነገር አይደለም የተሻለ ነገር ነው ከምንም ጋር ተያይዥነት የለውም። ቲቪ የኢሚዲያር ቲቪ ከማንኛውም ሰው ጋር ግንኙነት አርጎ ከተለያዩ ሰዎች ጋር ግንኙነት ማድረግ የሚችሉበት ነው። ሲቀጥል እንደ ቤተሰብ አብሮ የሚሆኑበት መንገድ አለ። ሲቀጥል ደግሞ ራሳቸውን ሳፖርት አድርገው የሚድኑበት መንገድ ነው። ከማንኛውም ሰው ጋር ቀረቤታቸው የተሻለ ነው። ሲቀጥል እንደ ቤተሰብ ነው ከማንኛውም ሰው ጋር መቀራረብ የሚችሉበት መንገድ አለ። አንድ እሱ ነው። ሌላው ደግሞ መድኃኒታቸውን በተለያየ መንገድ የሚወስዱበት መንገድ ጥሩ ነው። ያ ራሱ እነሱን የበለጠ የተሻለ እንዳረጋቸው ነው የሚያሳየው። ምክንያቱም ለረጅም ከነሱ ጋር በመቆይበት ጊዜ ሞር የበለጠ ትሪት አርጋቸው ማልፈበት ጊዜ አለ። ያ ደግሞ ለነሱ የተሻለ ነው። ቤተሰቦቻቸውን በቅርበት መተው ከኛ ጋር የሚወሩበት መንገድ አለ እና ነፃነት እንዲሰማቸው የሚሆኑበት መንገድ መድኃኒቱን ሲወስዱ የተሻለ ሰው ሳይኮሎጂካሊ ራሳቸውን የበለጠ አሳምኖ ነው የሚመጡት። እዚህ የሚፈሩበት መንገድ የለም። ኢሚዲያር ቲቪ እነሱ ለህብረተሰቡ እኔ ማስተላለፍ የምፈልገው ነገር ከምን አኳያ ነው? አንደኛ ኢሚዲያር ቲቪ ከሁለቱ ጋር ሰዎች የማይድን በሽታ ቶሎ ቆይቶ ማንኛውም ሰው ጋር መገናኘት የማይችሉበት መንገድ እንዳለ አድርገው የሚያስቡበት ማህበረሰቡ ራሱን የቻለ የአመለካከት ችግር እንዳለ ነው የሚያሳየው። ግን ማንም ኢሚዲያር ቲቪ የያዘው ታካሚ መጥቶ ህብረተሰቡን እንዴት መዳን እንደሚችል እነሱ እዚህ መጥተው ያሳዩበት መንገድ እንዳለ ይሄ ራሱ አንድ ትልቅ እንደምታ ነው። ከብዙዎቹም ጋር በመገናኘበት ጊዜ ይሄንን ነው የምነግራቸው። የሚዲያር ቲቪ ሊድን የሚችል ነው። ያን ነገር ደግሞ ሌላ ማህበረሰብ ያዘው ሰው መጥቶ እዚህ ከተተሉን ያረጋ መዳን የሚችልበት መንገድ እንዳለ ብዙ ጊዜ ማሳየዎችን አሳይቻቸዋለሁ። ብዙዎቹ ከኔ ጋር የቤተሰባዊ ግንኙነት እንዳለ ነው በዚህ አጋጣሚም ላስተላልፍ እንፈልገው ማለት ነው። እንዴት ነው ቪዲዮ ተመቻችሁ? ከታች ሰብስክራይብ የምትለዋን ሊንክ ከነደውላ በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያገኙ። ሚሮን ገበየው ባላለሁ። በፊት ምንም ተመክሮ ስላልነበረኝ ስለ ቲቪ ምንም የማውቀው ነገር የለም ነበር። ክብደት መቀነስ፣ የማላብ ማታ ማታ ያልበኛል፣ የምግብ መቀነስ። ከዛ በኋላ በቃ እለት በለት እያሳለኝ በጣም እንትስ ሲያሳለኝ ሰውነቴ እየቀነሰ ሲሄድ ሄጄ በአካባቢ ባለ ጤና ጣቢያ ምርመራ አረኩ። ከዛ ምርመራ መጀመሪያ ራስ ስነሳ ኔጌቲቭ ነበር ያመጣ ምንም ነገር እንደሌለብኝ ማለት ነው። አክታይ ላይ ግን ስሰጥ ፖዚቲቭ አመጣ። ስለዚህ በጤና ጣቢያ መድኃኒት ጨመርኩ። በየቀኑ እየሄድኩኝ ነው የተመላለስኩ ጤና ጣቢያ የወሰድኩት ማለት ነው። ከዛ በኋላ ከአምስት አመት በኋላ ደግሞ እንደገና እንደ አዲስ አገረሸብኝ እና ማዘር ትሬዛ ድርጅት ውስጥ ገብቼ ነበር እና እዛ ነው የወሰድኩት። ማለት መርፌውን መወጋት ነበረብኝ። መርፌ ነበረው በሰዓቱ ደግሞ እኔን መርፌ አልሰጡኝም ነበር፣ መድኃኒትን ብቻ ነበር የሰጡኝ። ከዛ በኋላ መድኃኒቱን እንደ የስድስት ወር መድኃኒት ነበር የሰጡኝ። ከዛ የስድስት ወር መድኃኒት ወሰድኩ። ከዛ በኋላ ከሲስተር ቤት ወጣ። ከዛ በኋላ ተመልሼ እንደገና ተመልሶ ደግሞ ከአምስት አመት በኋላ አገረሸብኝ፣ አቅሜ እየደከመ ሲል ማለት ነው። ከዛ የተላመደ ቲቪ ነው። ህክምናው በጣም ቆንጆ ነበረ። ማለት እዚህ ጋር እኔ ማንም አልነበረኝም በሰዓቱ፣ አስተማሚ ምናምን አልነበረኝም፣ ቤተሰብ የለኝም። ማለት ወላጅ አባቴ አለ። ከወላጅ አባቴ ጋር ተለያይተን ነበረ።
በሰዓቱ ማንንም የሚረዳኝ ወገን ዘመድ የለኝም ነበር። በዚህ ጋር ያሉት ጓደኞቼ እነሱ ታካሚዎቹ ናቸው ነበር። መነሳት አልችልም፣ ቁጭ ካልኩኝ መነሳት አልችልም፣ እጅና እግሬን ይዘይ ነበር። ይበልጥ ደግሞ መድኃኒቱ ዘጀመረ እዚህ መጥቼ በቃ ይባሰ ቆላለፈኝ እና በቃ መነሳት አልችልም፣ አይኔን ሁሉ እስከማሸብረር እስከማረግ ድረስ ና አው የማስታውስ ችሎታን እስከመርሳት ድረስ መድኃኒቱን ጨርሻለሁ። ሙሉ ጤነኛ ነኝ፣ እግዚአብሔር የተመሰገነ ይሁን። አይ ሲጀመር ቲቪ በቃ በእኛ ይብቃ፣ በእኔ ይብቃ ብያለሁ። ትውልድ ይዳን፣ ቢያንስ ፋሚሊዎች በየቤታቸው የሚያስል ሰው ተከታታይ ከ15 ቀን በላይ የሚያስል ሰው ካለ በአካባቢው ያለው ጤና ጣቢያ ቢወስድና ክትትል ቢያረጉለት ብዬ መክራለሁ። ፋሲካ ዘም ያው ጤና ጣቢያ ብዙ ቦታ ይጃለሁ፣ ቶሎ አይገኝም በሽታው እና ብዙ አንገላቶኛል። የ6 ወሩን እየወሰድኩ ነበር ጤና ጣቢያ እየተመላለስኩ እና 2 ወር እንደወሰድኩኝ አልተሻለኝም። ከዛ ወደዚህ ተጻፈልኝ እና እዚህ መጣሁኝ። ተመልሼ እንደገና ጥቁር አንበሳ ሄድኩኝ። ወካ ጥቁር አንበሳ ድጋሚ እዚህ መጥቼ የተኛሁት እና እዚህ በጣም ተንከባከቡኝ። ዶክተር በቀለ ናቸው ያከሙኝ እና በጣም ማመሰግናቸው። እዚህ እንክብካቤያቸው አሪፍ ነው በጣም እና ከሌላው በተሻለ እዚህ በጣም ስለ ቲቪ ይንከባከቡሻል። እና ማለት የምፈልገው እድሜያቸው ያርዝምልኝ ነው። በጣም ማመሰግናቸው። ያው መርፌም አለው በቀን አንዴ፣ መድኃኒቱም ያህል 14 ኪሎ እንደየ ኪሎሽ ይሰጥሻል። ያው አሰልች ነው በጣም እና ያው ለዚህ በቅቻለሁኝ ወስጃለሁኝ። እና ቲቪ በእኛ ይብቃላለሁ እና እየተጠነቀቁ ሰዎቹን ባያገሏቸው የታመሙትን ካዩ ከሰሙ ወደ ጤና ጣቢያ ቢወስዷቸው። ይሄ በሽታ ሲይዝሽ በጣም ትገለያለሽ በቤተሰብም በምንም። እኔ እንኳን አስታማሚ ምንም አልነበረኝም። ያው እዚህ ስመጣ እዚሁ ተንከባከቡኝ እና በጣም አመሰግናለሁ። ስለሚፈሩ ነው ግን ያው ራሳቸውን ጠብቀው አንቺን ባያገሉሽ ቢያንስ ትሪት አድርገውት እየተጠነቀቁ ከማግለል ያው ይሻላል። በስነ ስርዓት ወደዛ ቦታ እንዲሄዱ ቢመክሯቸው ቢያግዟቸው ላሉ። አሁን በጣም እጠነቀቃለሁ፣ ተሽሎኛል። ያው በመልካም ጤንነት ላይ ይገኛሉ። ስራ ያው የግል ስራ ነው የምሰራው የራሴ። እሺ እንግዲህ ተመልካቾቻችን የዛሬው የሕይወቴ ፕሮግራማችን እንግዲህ ተከታተላችሁት ይመስል ነበር። የዛሬው የሕይወቴ ዘልማድ ጥያቄም ከያዝነው ርዕሰ ጉዳይ ከቲቪ ጋር የተገናኘ ነው የሚሆነው። አንድ ሰው በቲቪ ሲያዝ ያ የተያዘ ሰው ማንኛውም በቲቪ የተያዘ ሰው ለሌላ ሰው ያስተላልፋል ወይ የሚል ጥያቄ ነው የምንጠይቃችሁ። እንደተለመደው መልሳችሁን በሰመለል 28 አድርሱን። የምትስማሙ 1፣ የማትስማሙ 2 በማለት አድርሱን። ሳምንት እንገናኝ። ይህ ቪዲዮ ተመቻችሁ? ከታች ሰብስክራይብ የሚለውን ሊንክ በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያገኙ።